Good morning everyone, እንኳን በሰላም ወደዚህ ክፍለ ጊዜ መጣችሁ። ዛሬ በዚህ ክፍለ ጊዜ እያዳመጣችሁ የምትመልሷቸውን ጥያቄዎች አብረን እንሰራለን። ታሪኩን ቀስ ብዬ አነብላችኋለሁ። ታሪኩን ካዳመጣችሁ በኋላ ጥያቄዎቹን በመስራት ማዳመጣችሁን የምታረጋግጡ ይሆናል ማለት ነው። የታሪኩ ርዕስ ቀናተኛው ንስር ይሰኛል። የጥንት አፈ ታሪክ ሁለት በአንድ አከባቢ ያደጉ ንስሮች እንደነበሩ ይነግረናል። እነዚህ ንስሮች ፈጣንና ወደ ከፍታ በመብረር አደናቸውን ከሩቅ በማየት የታወቁ ነበሩ። በመካከላቸው ግን ከባድ የሆነ ውጥረት አለ። አንደኛው ንስር ከሌላኛው ንስር የበለጠ ከፍታ የመብረር ብቃት ስለነበረው ከእርሱ እኩል መብረር ያቃተው ንስር እጅግ ይቀናበት ነበር። ቀናቱ የበረታ ሲሄድ ይህንን በከፍታ የበለጠውን ጓደኛውን ለማጥፋት ወሰነ። በምን መልክ ሊያጠፋው እንደሚችል ሲያሰላስል ሳለ አንድ ቀስትን በእጁ የያዘ አዳይ ሰው አገኘ። ወደ እርሱም ቀረብ በማለት ችግሩን አጫወተው። ያ ንስር ይታያል? አለው ቀና ብሎ በሚያስገርም ከፍታ ላይ በመብረር ያለውን ንስር እያሳየው። የማየት ብቃቱ ከንስር አይን ጋር ሊወዳደር ያልቻለው አዳኝ በመዳፉ የፀሐዩን ጨረር እየተከላከለ ለማየት ቢሞክርም ንስሩን ሊመለከተው አልቻለም። ይህ ሰው ንስሩ አልታየኝም እጅግ ሩቅ ነው ብሎ ለቀናተኛው ንስር መለሰለት። ይህ መልስ የቀናተኛውን ንስር ልብ ይበልጥ በመቀኝነት አቃጠለው። የጓደኛውን ወደ ከፍታ የመብረር ብቃት አስተውሶታልና ጥቂት ጊዜ ከተጠበቁ በኋላ ንስሩ አዳኙ ሊያየው ወደሚችልበት ቅርበት ስለወረደ ንግግራቸውን ቀጠሉ። ቀናተኛው ንስር ለአዳኙ እባክህ ይህንን ንስር በቀስትህ ግደልልኝ አለው። አዳኙም ለምን አለው። ቀናተኛው ንስር ከእኔ በላይ ከፍ ብሎ መብረር ስለሚችል ቀንቼ ነው። አዳኙም በእኔ እምነት ከእርሱ ለመሻል ብትጥር ይሻልሃል። ያም ሆነ ይህ ቀስት ጨርሻለሁ እንጂ የጠየከኝን ነገር አደርግልህ ነበር ብሎ መለሰለት። ቀናተኛው ንስር ጥቂት ካሰበ በኋላ አንደኛውን ክንፉን ጠጋ በማድረግ አንዲት ላባ ከክንፌ ላይ ንቀልና እንደ ቀስት ተጠቀምበት አለው። በዚህ ተስማሙና አንድ ላባ ከንስሩ ክንፍ ላይ በመንቀል ቀስቱን ለጥጦ ተኮሰ። ኢላማውን ግን አላገኘውም። ይቅርታ፣ ይህንን ንስር ቀስቴ አላገኘውም ብሎ ጉዞውን ሊቀጥል ሲል ቀናተኛው ንስር አንዴ በድጋሜ እንዲሞክር ለመነው። ከሌላኛው ክንፉ ሌላን ላባ ነቅሎ ከተኮሰ በኋላ አሁንም ኢላማውን ስለሳተው ለመሄድ ተነሳ። ቀናተኛው ንስር ግን በቀላሉ ሊለቀው አልቻለም። በዚህ ሁኔታ ክንፉን እያፈራረቀ ለአዳኙ እየሰጠው ብዙ ላባ ካስነቀለ በኋላ ሰውየው ስለደከመው ጥሎት ሄደ። በሁኔታው የተበሳጨው ቀናተኛ ንስር ጉዞውን ለመቀጠል ሲሞክር ለካ ላባው ሁሉ ከክንፉ ላይ ተነቅሎ አልቆ ነበር። መብረር አልቻለም። ይህ ሕይወቱን በሙሉ በከፍታ ላይ በመብረር የታወቀው ንስር ዶሮ ሆኖ ቀረ። እንግዲህ ያዳመጣችሁትን አጠር ያለ ታሪክ መሰረት በማድረግ እዚህ ጋር ቦርዱ ላይ የምትመለከቷቸውን ጥያቄዎች ትሞክሩታላችሁ። የመጀመሪያው ጥያቄ ባዳመጣችሁ ታሪክ ውስጥ ስንት ንስሮች አሉ የሚል ነው። መልሱን መሞከር ትችላላችሁ ኮሜንቱ ላይ በማስቀመጥ። ሁለተኛው ጥያቄ የቀናተኛው ንስር የቅናት ምንጭ የሆነው ምክንያት ምንድን ነው የሚለው ነው። ሶስተኛው ጥያቄ የቀናተኛው ንስር ተነስቶ መብረር ያልቻለው በምን ምክንያት ነው የሚል ነው። አራተኛው ደግሞ ካዳመጣችሁት ታሪክ የተማራችሁት ነገር ምንድን ነው የሚል ይሆናል። እንግዲህ ታሪኩን ካዳመጣችሁና ጥያቄዎቹን ሰርታችሁ ከጨረሳችሁ በኋላ ከስር ላይክ በማድረግና ሼር በማድረግ ለሌሎች እንድታጋሩ ትጠይቃለሁ። መልካም ጊዜ ይሁንላችሁ። ቻው።